ደግሞ ገጠምኳሉ ግጥም ከተባለ ርእስ የሚያወጣልኝ ከናንተ ማን አለ? በመለኮት ትንታግ ከላይ በሚነደው በሚንቀለቀለው በትንታግ ነበልባል ከዙፋኑ እቶን በሚፍለቀለገው ሊዳሰስ የሚችል እያዩት የሚወርድ እጅግ የሚያስደንቀው ነፍስን የሚያሰቀቀው በነጎድጓድም ቢልታ በመብረቅ ለልታ ሰማይና ምድር ሲያጡ ፎይታ በክብሩ ደመና እንደተጸነሰ የሚባላው እሳት ከሰማይ ፈሰሰ የሲናም ተራራ እንደ እጣን ጤሰ ከጭጋጉ ካባ ከጨለማው ግርማ ከአውሎ ንፋሱ ከመለከቱ ድምጽ ከቃል ከስትንፋሱ ህግ ተወለደ በምድረ ኮሬ በሲና ተራራ እንዲያገናኝ ሰውን ከአምላክ ጋራ የሚታየው ሁሉ ቢሆን እጅግ የሚያስፈራ መንቀጥቀጥ ቢያይልም በተራራው ዙሪያ ህግ ተወለደ ከእግዚአብሔር ተጽፎ ለሰዎች ወረደ በቃል ኪዳን ታቦት በኪሩቤል አጥር ህግ ወረደ በቅድስት ሊያድር ግና ህጉ እጅግ ጻድቅ ሆኖ እጅግ ፍጹም ሆኖ ለመኖር አልቻለም ከሰው ልጆች ጋራ በአመል ተቻችሎ የሰው ልጅም ከፋ ለአመጽ ጨከነ ልቡ ደነደነ ህጉን ቆፈጠነ ወለም ዘለም የማይል ቀጥተኛ ሆነ እንዲህ እንዲያ አድርግ አቱን እንዲህ እንዲያ ወደዚህ ፈቅበል አትበል ወዲህ ወዲያ ሰውን ቆመረ ህግም አመረረ ፍጹም የሆነው ህግ ፍጹም ባልሆነው ሰው መፍረድም ጀመረ የስተት የድፍረት የውርስ የተግባር ኃጢአት እየደማመረ ከፍርድ በታች ሁሉንም አኖረ ኩነኔን ጨመረ አወይ ሰው ከንቱ አወይ ሰው ደካማ ህግን ተላለፈ ህግን እየሰማ ታዲያ ምን ይበጅ ፍርድን ከመጠበቅ ውጭ ከፈጣሪ እጅ ማት ከመጠበቅ ውጭ ከፈጣሪ እጅ ታዲያ ምን ይበጅ አዋጅ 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 የሞተውን የሰውን ዘር ሊዋጅ መጣ የእግዚአብሔር ልጅ ከጽዮን ተራራ ጸጋ ተወለደ ለሰው ልጆች ሲል ሰው መሆን ወደደ ከሰማይ ሰማያት ለእኛ ሲል ወረደ ለሰው ልጆች መድን ከላይ ተዘጋጀ በጸጋ መገለጥ ፍጥረታትን ዋጀ ህግ ተሰጥቶ በሙሴ ኩነኔና ሞት ነበር ምሴ ግና በጌታ ኢየሱሴ ዳነችልኝ ነፍሴ ጸደቀ መንፈሴ የዘላለም ህይወት ሆነችልኝ ወርሴ በዛች ቀን እጅግ ታላቁ አምላክ ከፈጣሪ መንበር ወርዶ ወደ ፍጡር ማዘን ሲገባ ጥራሽ በበረት ተወልዶ በከብቶች ግርግም ቢተኛ መላእክት ስላቃታቸው ዝም ማለትን አልቻሉም በደስታ ወርደው ዘመሩ እረኞች ሄደው ያዩት ዘንድ እንዲሰግዱለት መከሩ ጠቢባን ኮከቡን አይተው ሊሰግዱለት ወደ እርሱ አመሩ ሄሮድስና ቢጤዎቹ መጣብን ብለው ሲደነግጡ ያልተዘጋጁትም ሁሉ ተከትለውት ሲናወጡ እርሱ ግን በአባቱ አመራር ከነርሱ ተሰውሮ የሄሮድስ ሰይፍ ጅምላ ሲጨርስ እስራኤልን ደም እንባ ሲያስለቅስ ክቡር ዓላማን ሊፈጽም ሄደ ወደ ግብጽ ኮብልሎ በጊዜው በሞቱ እጅግ ሊከብር በሕማማቱ ሊፈውሰን በሞቱ እኛን ሊበዝዥን መልሶ ሕያው ሊያደርገን ከእግዚአብሔር ጋር አስታርቆ በሰማያዊ ሊባርከን ወደ ቀደመው ክብራችን ወደ ግዛታችን ሊመልሰን ሄደ ሄደ ርቆ ተመልሶ ሊመልሰን ስለ እኛ ሊሞትልን ይላል። የማነብላችሁ ታሪክ ጋር ደግሞ ስገባ ረትሽ ያው ይወደዋል ቢያስባለው ኤራዲ ሳንኬ የሚባል በዲኦኤል ሙዲ አገልግሎት ወቅት ብዙ ጊዜ ታላላቅ የወንጌል ሰባኪያን ቢሊ ግራሃምን የመሳሰሉት ሰባኪያን አገልግሎታቸውን የሚያካሂዱበት ትልቁ መሳሪያ ዝማሬ ነው እና በቢሊ ግራሃም አገልግሎት ወቅት እነ ቢቨርሊ ሺ ክሊፍ ባሮስ የሚባሉ ታላላቅ ዘማሪያን አብረው አገልግሎቱን የኮንፈረንሶቹን ያስተባብሩ ነበር እና ይሄ ኤራዲ ሳንኬ የሚባለው ደግሞ ከቢሊ ግራሃም በፊት በነበሩት ዲኤል ሙዲ በሚባሉት ታላቅ የወንጌል አገልጋይ አገልግሎት ውስጥ በዝማሪ አገልግሎት ውስጥ የሚያገለግል ትልቅ ሰው ነበር እና ቅድም ረትሽ መዝሙር መዘመር ጥሩ ነው ለጤናም ይሆናል ሲል ነበረ በዚህ ታሪክ ውስጥ ደግሞ ከሞትም ያድናል መዝሙር መዘመር የሚለውን እናያለን። እንዲህ ይነበባል ታሪኩ። ኤራዲ ሳንኬ የዲኤል ሙዲ የወንጌል አገልግሎት ወይም የጀማ ስብከተ ወንጌል መርሃ ግብር የሙዚቃና ዝማሪ አገልግሎት መሪና የታዋቂ እንግሊዘኛ መዝሙሮች ደራሲ በመሆኑ በአሜሪካ ምድር ስሙ የገነነ ሰው ነበር። በፈረንጆቹ 1875 ዓ.ም
ጌታችን የልደት በዓል ዋዜማ ሳንኬ በእንፋሎት በመትሰራ ጀልባ ተሳፍሮ በደላዌር ወንዝ ላይ ይጓዝ ነበር። በዚህ መሰለው የበዓል ወቅት ተጓዦች በጀልባም ይሁን በመርከብ በአውሮፕላንም ይሁን በባቡር ወደ ቤተ ዘመዶቻቸው ወይም ሌላ ስፍራ ሲጓዙ ሌሎች ከሚወዷቸው ጋር ሆነው በዓሉን ሲያከብሩ እነርሱ ግን ተነጥለው በብቸኝነት ሲቆዩ በጉዞ ከተገናኙቸው ጋር አብረው በመሆን በተቀዛቀዙ አውሮፕላኖች ወይም መርከቦች ወይም ደግሞ በአውሮፕላን ማረፊያ ሻይ ቤቶች ውስጥ ለመዝናናትና ደስታን ለመፍጠር ይሞክራሉ። በዛት ሳንኬ በተሳፈረባት ብዙ ሰው የምትጭን የእንፋሎት ጀልባም ጉዞው ይህንን አይነት ገጽታ ያለው ነበር። እናም በርካታ ተጓዦች በጀልባዋ የላይኛው ወለል ላይ ተኮልኩለው በጸጥታ በሚፈሰው ወንዝ ላይ ከምትንሳፈፈው ጀልባ ብሩህ የሆነውን የምሽት ሰማይ እየተመለከቱ ያደንቁ ነበር። በድንገት አንድ ሰው ሚስተር ሳንኬ በጀልባው ላይ ተሳፍሯል አለ። ወዲያውም በቃ ይምጣና ይዘምርልን፣ እባካችሁ ሳንኬ መጥቶ እንዲዘምር ጠይቁት በሚል ጫጫታ ጸጥታው ደፈረሰ። ሳንኬም ተጠርቶ ወደ ላይኛው ወለል መጣና ከጀልባው ግዙፍ እንፋሎት ማውጫ አንጻር ቆሞ ተወዳጅ ዝማሬውን ሊያቀርብላቸው ተሰናዳ። ከመጀመሩ በፊትም ለጥቂት ጊዜ በጸጥታ የሚጸልይ መስሎ ቆየ። ምን መዝሙር መዘመር እንዳለበት እያሰበ ነበር። ወቅቱ የጌታ ልደት ዋዜማ እንደመሆኑ የጌታ ልደት መዝሙር ሊዘምርላቸው አስቦም ነበር። በድንገት ግን ወደ ልቡ የመጣው እረኛዬ የሚለው መዝሙር ነበር። አዳኛችን እንደረኛ ምራን፣ ያንተ ፍቅር እንክብካቤ እጅግ ያስፈልገናል እያለ የሚቀጥል መዝሙር ነበር። ይሄን መዝሙር በጥቂቱ ላሰማችሁ። ያንተነን ይያለ ይከተላል ዝማሪው። እናም ይሄን መዝሙር እየዘመሩ በነበረ ጊዜ አድማጮቹ በፍጹም ጸጥታ ያደምጡት ነበር። የመዝሙሩ ቃላት በህይወት ግራ ለተጋቡ ሰዎች የእግዚአብሔርን ጣፋጭ ታሪክ የሚናገሩ ነበሩ። ብዙ እርጋታ የሞላበት ምሽት በዛ እርጋታ የሞላበት ምሽት ጥዑዝሙ ዝማሬ በጀልባው ወለል ላይ በተንጣለለው ውሃ ላይ እየሰፈፈ እየተንቆረቆረ ያልፍ ነበር። የእያንዳንዱ ሰው ልብም በዝማሬው ተሰርስሮ ነበር። መዝሙሩ እንዳበቃ ሞቅ ያለ ምላሽ ነበር ከአድማጮች ለሳንኬ ተሰማለት። ወዲያው ግን አንድ የተጎሳቆለ ሰው መጥቶ ከፊቱ ቆመ። ጸጥታውም ደፈረሰ። ሰውየው ወደ ዘማሪው ሳንኬ በዝግታ ተጠግቶም በአንድነቱ ጦር ሰራዊት ውስጥ አገልግለ ታውቃለህ ብሎ ጠየቀው። በዛ ዘመን እንደሚታወቀው አሜሪካ በርስ በርስ ጦርነት ውስጥ ገብታ የባሪያ ንግድን የሚደግፉ ለመገንጠል የሚያስቡ ፌዴሬሽናል የሚባሉና የአንድነቱ ሰራዊት የሚባሉ ጦር ተከፍላ ትልቅ የርስ በርስ ጦርነት ተካሂዶ ነበርና በዛ ጦርነት ውስጥ ወታደር ነበር ኮይ ብሎ ይጠይቀዋል። በዚህ ጦርነት የተሳተፈው ሳንኬም አዎ አለ። በ1860 የበጋ ወራት ዘማች ነበርኩ አለው። በ1862 በነበረ አንድ የጨረቃ ብርሃን የደበቀበት ምሽት የጥበቃ ግዳጅ ላይ የነበርክበትን ጊዜ ታስታውሳለህ ብሎ ሰውየው ጠየቀው። አዎ ልክ ነህ፣ እንደዛ እንደነበረ አስታውሳለሁ። አንተስ ከኛ ጋር ነበርክ ሰራዊት ውስጥ ብሎ ሳንኬ በመደነቅ ጠየቀው። አዎ እኔም እዛው ነበርኩ። ነገር ግን እኔ የተዋጋሁት ለአንድነቱ ሰራዊት ሳይሆን ለተገንጣዩ ጦር ነበረ። አስታውሳለሁ እኔ በጥበቃ ላይ ያለው አልሞ በመተኮሻ ስፍራዬ ላይ ጥላ ውስጥ ተደብቄ ምንም በማልታይበት ቦታ ነበርኩ። አንተ ግን በጥበቃ ቦታ ላይ በግልጽ እየታየ ቆመ ተመለከትኩ።
ለራሴም ይሄ ወዳጄ ዛሬ ከዚህ ስፍራም ፈጽሞ በህይወት አይወጣም አልኩኝ። ጠመንጃዬን አንስቼም ሙሉ ሆና በወጣችሁ ጨረቃ ብርሃን እገዛ ተኩሼ ልጥልህ አነጣጠርኩ። በዛው ቅጽበትም አንተ መዝሙር መዘመር ጀመርክ። ልክ ከዚህ ከደቂቃ በፊት ስታደርግ እንደነበረው ያንኑ አዳኛችን እንደረኛ ምራን የሚለው መዝሙር ትዘምር ነበር። ወዲያውም የመዝሙሩ ዜማ ልቤን ይነካ ጀመር። ጣቴንም ከቃታው ላይ ቀስ ብያነሳው። ለራሴም በቃ መዝሙሩን ዘምሮ ሲጨርስ ጠብቀዋለሁ መቼም ሊጠፋብኝ አይችልም፣ ስለዚህ ሲጨርስ ጠብቄ ገለዋለሁ አልኩኝ። አንተ መዝሙሩን እየዘመርክ እኛ ያንተነን ባልንጀሮች አድርገን የመንገዳችንም ጠባቂ ሁን ጠብቀን የሚለው ቁጥር ጋር ስትደርስ እያንዳንዱ ቃል በትክክል ይሰማኝ ነበር። እናም ብዙ ትዝታዎች ወደ ልቤ መጡ። ልጅነቴንና እናቴንም ማሰብ ጀመርኩ። እናቴ እግዚአብሔርን በጣም የምትወድ ሴት ነበረች። ይሄንን መዝሙርም ደጋግማ ተዘምርልኝ ነበር። ነገር ግን ብዙም ሳትቆይ ፈጥና ሞተችብኝ። ያ ባይሆን ኖሮ ህይወቴ ከዚህ የተለየ ይሆን ነበር። መዝሙሩን ዘምረስ ጨርስ ግን ጠመንጃዬን በድጋሚ አንስቼ ማነጣጠር አልቻልኩም። አንተ በዛ ፍክት ባለው የጨረቃ ብርሃን ውስጥ ሆነ ትክክለኛ ኢላማ ውስጥ ልትገባልኝ የምችል ብትሆንም ማነጣጠር ግን ፈጽሞ አልሆነልኝም። ከዚያም ጌታን አሰብኩኝ። ወደ አንተ ተመለከትኩናም ያንን ሰው ከተረጋገጠ ሞቱ ማዳን የቻለ ጌታ በእርግጠኝነት ታላቅና ሁሉን ቻይ ነው አልኩ። በዛ ወቅት የሰማኝን ሁሉ ልነግርህ አልችልም። ልቤ ፍጹም ተመንጥቃ ልትወጣ ደርሳ ነበረ። ነገር ግን ከዛ በኋላ ለራሴ ምን ማድረግ እንዳለብኝ ግን ምንም አላወቅኩኝም። ከብዙ ዘመን በኋላም ልዘምር ተነስተ ቆመ የምትጸልይ መስለ በጸጥታ ስትቆይ ወዲያውኑ ነበር ለይቼ ያወቅኩ። ከዚያ ስለሊት ጀምሮም ብዙ ነገሮችን በሰፊው ሞክሬ እንደነበር አስታውሳለሁ። ነገር ግን ያንን እረኛ ፈጽሞ ማግኘት አልቻልኩም። እናም ዛሬን አንተን መልሼ አገኘሁ። እባክህ ለታመመችው ነፍሴ አሁኑኑ ፈውስ እንዳገኝ እርዳኝ አለው። ሳንኬ በነገሩ ፍጹም ተነክቶ ጠላት ወደ ነበረውና ህይወቱንም ከዓመታት በፊት ሊያጠፋ ይችል በነበረው ሰው ትከሻ ልጆች ላይ ያኖረና አሳረፈና አቀፈው። በዛች የገና ዋዜማ ምሽትም የቀድሞው ወታደር ታላቁን እጅግ መልካሙን እረኛ አዳኙ አድርጎ ተቀበለ። ጌታ ኢየሱስ ሁልጊዜ ነፍሴ ታማለች፣ ተስፋም የለኝም፣ ረዳትም የለኝም፣ የሚያሰማራኝ እረኛ ፈልጋለሁ ለሚሉ ሁሉ ፈቅዶ እረኛቸው ሊሆን ተስፋ ሰጥቶናል። መልካም እረኛ እኔ ነኝ ይለናል። ጌታ ኢየሱስ ሲወለድም ጠቢባን በምርምራቸው ደርሰውበት ከሩቅ መጥተው ሲሰግዱለት፣ በቅርብ ለነበሩት እረኞች ግን በመወለዱ የተደሰቱ እልፍ አላፋት መላእክት በዝማሬ ነበር ያበሰሯቸው። እናም የመጀመሪያው የጌታ መወለድ ምስክሮች እረኞች ነበሩ። እረኝነት ከስራዎች ሁሉ የተጠላ የተናቀ ቢሆንም ጌታ ግን የእርሱ መገለጫ እንዲሆን አደረገው። ለዚያውም የበጎች እረኛ፣ እኛንም በጎቼ ብሎ ጠራን። በጎች በእንስሳት ሁሉ ላይ ያለ እረኛ ሊኖሩ የማይችሉ ከእንስሳት ሁሉ ያለ እረኛ ሊኖሩ የማይችሉ እንደ ፍየል ወይም አሳማ ወይም አህያ ከቤት ጠፍተው የዱር ተብለው መጠራት የማይችሉ በዚህ ባህሪያቸው የማይታወቁ ምስኪን ፍጥረታት ናቸው። ከእንስሳት ሁሉም ራሳቸውን የሚጠብቁበት መከላከያ የሌላቸው፣ አጥቂ ቢመጣ የማይሸሹ፣ ፈጥነው እጅ የሚሰጡ፣ አንዱ ወደ ገደል ቢያመራ ተከታትለው ገደል ገብተው የሚሰባበሩ ደካማ ፍጥረታትም ናቸው። በጎች ጠላታቸውን የሚነክሱበት ሹል ጥርስም ሆነ ወቅተው የሚጎዱበት ሹል ቀንድ የላቸውም። አስፈራርተው የሚያስኬዱበት ወይም ቁጣቸው የሚገልጹበት የተለየ ድምፅ እንኳን ማውጣት አይችሉም። ጌታ ኢየሱስም እኔ የበጎች እረኛ ነኝ አለ። አይገርምም? የፈጠራቸው ስንት ድንቅ ፍጥረታት እያሉ የአንበሳ ወይም የከብቶች ወይም የፍየል ወይም የሌላ እንስሳ እረኛ ነኝ አላለም። እኛንም ከነሱ ባንዱ አልመሰለም። ይልቁንም በተስፋ ቢሶቹ እረኛ ፈላጊዎቹ በጎች መሰለን። በሚቆሽሹት ራሳቸውን በማይጠብቁት በተጋለጡት በቀላሉ በጠላቶች በሚወድቁት ምስኪኖች መሰለን። እናም በጎች ሆይ በዚህ ማንነታችሁ ትስማማላችሁ? መከላከያ አርባ፣ እረኛ ፈላጊ፣ በለመለመ መስክ አሰማሪ፣ በረፍት ውሃ መሪ የምትሹ ምስኪኖች ናችሁን? እንግዲያውስ ደስ ይበላችሁ፣ መልካም እረኛ ተሰጥቷችኋል፣ በበረት ተወልዶላችኋል። ጌታችን እንደ እረኝነቱ ሲወለድም በረትን መረጠ። በበጎቹ መመገቢያ ግርግም ሊተኛም ፈቀደ። በቆሸሸ ስፍራ ተገኝቶ የረከሰውን ቀደሰ። ዛሬም ይሄ ሥራው ይደጋገማል። ልክ ከላይ እንደሰማችሁት ባለ የህይወት ውድቀት ውስጥ በተያዘው ነፍሱ ቆሽሻ በኮሰመነች ምስኪን ጠቦት ልብ ይወለዳል።
በብዙ የኮሰመኑ ተስፋ ያጡ በጎች ልብ እየተወለደ በመልካም ረኝነቱ ይመራል። እኔም የልደቱ መታሰቢያ በመጣ ቁጥር ይህንን ዕነት ከራሴ ጋር አያይዤ አስባለሁ። ስለኔ በበረት የተወለደውን በእኔም ያደፈች ልብ የገባውን ጌታን እያሰብኩ ዘምራለሁ። ይቼ ገና መዝሙር ይህንን ዕነት በደንብ ታወሳዋለች። መላእክት ሰገዱለት፣ ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረ ሕፃን መድህን ተወለደ ከኃጢአት ሊያነጻን። ደስ ይበለን ደስ ይበለን እንዘምር በልልታ፣ መቸገራችንን አይቶ ወረደልን ጌታ። ድግስ አዘጋጅቶ የሰማዩ ልዑል በልጁ ጋበዘን ሀብታም ደሃ ሳይል። እውር ወይ ጎባጣ ሁሉም ይገባሉ፣ የዘላለም ሐሴት በእርሱ ያደርጋሉ። ስሜ ዲዳ ይባላል። ዛሬ የጌታ ፍቃዱ ነው ከእናንተ ጋር በዝማሬ እግዚአብሔር ለማምለክ ተጠርቻለሁ። እግዚአብሔር ይመስገን። ሙሉ መዛይትን ጋን ሌለው ለማልክት አምላክ ይዣለው ይኸው የማያነግስ ያልተወረ ለጌቶች ጌታ ለተከበረ በፊቱ የተወደደ በፊቱ ከተልተናገ ሲያሸተው በአምላኪ ዘንድ ዘወትር የተናፈገ ቅዱሱን የው መሰዋት ራሴ ነው ሰውነቴ ላፍሰው እና ልሰዋ ደስ ይበለው መድኃኒቴ። ለአምላኬ ምስጋና ይነሰዋለው ለንጉሱ ስዕለቴን ከፍላለው። የደመናትን ድንበር የሚጥስ በዙፋኑ ላይ የሚገሰግስ የተወደደ ውዱ ምስጋና የተገባ አምላክ ነውና በምድር እስካለሁባት እስከኖርኩባት ዘመኔ ገባውን በሙሉ አላጓድልም ከእኔ በማንኛውም ሁኔታ በማንኛውም ሰዓት እሱ ይቀበለኝ እንጂ አልሰለች መሰዋት። ለአምላኬ ምስጋና ይንሰዋለው ለንጉሱ ስዕለቴን ከፍላለው። That's it.
እግዚአብሔርን እናመሰግናለን። እግዚአብሔር እንግዲህ በዚህ ስፍራ ጸጋውን ያፈሰሰልን ነው። ክብር ለእግዚአብሔር ይሁን። የጌታ ስም የተባረከ ይሁን። አሁን በቀጥታ የመጨረሻውን ሰላምታና የመልካም ምኞት መግለጫ እንዲያስተላልፉ የተለያዩ አካላትን ጠራለው። ወደዚህ ሁላችሁንም በጌታ በክርስቶስ ኢየሱስ ሰላም ላችኋለሁ። እንኳን ለጌታችንና ለመዳንታችን ለኢየሱስ ክርስቶስ ልደት በዓል እግዚአብሔር በሰላም አደረሳችሁ። የኢየሱስ ክርስቶስን ልደት በዓል ስናከብር ሁሉ ጊዜ እንደ ቤተክርስቲያን የክርስቶስ ኢየሱስን ስም ከፍ በማድረግ የኢየሱስ ክርስቶስን ተልእኮ በመፈጸም የኢየሱስ ክርስቶስን ባህሪ ተላብሰን ነው መታየት ወይም ማክበር ያለብን። የኢየሱስ መልእክት ከፍ ካላለ፣ የኢየሱስ ስም ከፍ ካላለ፣ መልእክቱ ካልተፈጸመ ወይም የኢየሱስ ባህሪ በእኛ ህብረት ውስጥ የማይታይ ከሆነ ስለዚህ የኛ በዓል ከዛ የተለየ ስለሆነ የክርስቶስን መልእክት የምንፈጽምበት ተልእኮን ምንፈጽምበት የክርስቶስን ባህሪ ምናሳይበት የክርስቶስን መልክና ማንነት የምንገልጽበት ባህሪ እንዲሆን በጌታ በኢየሱስ ክርስቶስ እመኛለሁ። ያ ይሁንልን። ከዚህ ውጪ ሌላ በዓል በእኛ ዘንድ ብዙ ክብር የለው። የሆድ በዓል፣ የልብስ በዓል፣ የአመት በዓል ምናምን ይባሉ ብዙ ትርጉሞች የሉንም። ለኛ ትልቁ ትርጉም በዚህ በዓል ውስጥ የኢየሱስ ክርስቶስን ተልእኮ እንፈጽማለን ወይ? የክርስቶስ ባህሪ በእኛ ውስጥ ይታያል ወይ? ጌታ በእኛ ዘንድ የተደሰተ ነው ወይ የሚለውን ነው ማሰብ ያለብን። እንደዛ ከሆነ በዓላችን ተከብሯል ማለት ነው። ያ ካልሆነ ደግሞ እንደ ሌሎች ሰዎች የመብላትና የመጨፈር የመደሰት ብቻ ይሆናል ማለት ነው። የኛ ሚሽን ደግሞ ከሆድ ያለፈ ነው፣ ዘላለም ነው፣ የክርስቶስ ሐሳብ ነው። እሱን እንድንፈጽም እግዚአብሔር አምላክ ይርዳን። እንደምናችሁ። እንኳን ለጌታችንና ለመዳንታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ። በእውነት ምስጢሩ ቅድም በመልእክት መጥቶልናል። በተለይም እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ትልቁ ምስጢር የእግዚአብሔር እኛን ለማዳን ጌታ ኢየሱስ ክርስቶስን ወደዚህ ምድር ልኮታል። እግዚአብሔር ደግሞ ከኛ የሚፈልገው ሐዋርያው ጳውሎስ እንደተናገረው ወይም እንደጻፈው በጢሞቴዎስ እግዚአብሔርን ለመምሰል ራስህን አስለምድ የሚለው ነገር የዚህ የ2015 መመሪያችን እንዲሆን ደግሞ ያንን ጽድቁን በተግባር በኑሮ እንድንገልጠው እግዚአብሔር ይርዳል። እግዚአብሔር ይባርካችሁ። መልካም አመት ይሁንላችሁ። አመሰግናለሁ። ህፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ክብር ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም እንኳን ለ2015 የጌታችንና የመዳኔታችን የኢየሱስ ክርስቶስ የልደት በዓል ለዋዜማው አደረሳችሁ። እንኳን አደረሰን። የሰላም ሁሉ አለቃ የሆነውን በተለይ በአገራችን ያሳለፍንበትን ጊዜ ሁላችንም እናቃለን። ያ ሰላም አሁን እየተመለሰ ያለበት ወቅት ላይ ስላለን በእውነት ውስጣችን በጣም ደስ ይላል። ክብሩን ሁሉ ለእግዚአብሔር እንሰጣለን። ፍጹም የሆነው ሰላም የሚመጣው ከእግዚአብሔር
ከአምላካችን ብቻ ነው። በተለይም ከተሰጠን ከወንድ ልጁ በኩል ነውና ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ይህ ሰላሙ በውስጣችንና በመድራችንና በአገልግሎታችን ሁሉ የሰፈነ ይሁን። ይህን ሰላምታማ ቀርቦ the word for the world ኢትዮጵያን በመወከል ነው እዚህ ያሉ የኔ ስታፍ ብዙ አሉ በመሐከላችን እነሱን ሁሉ በመወከል ነውና word for the world ኢትዮጵያ መጽሐፍ ቅዱስን ወደ ተለያዩ የህብረተሰብ ክፍሎች በማስተርጎም በተክርስቲያናትን አብያተ ክርስቲያናትን የሚያገለግል መንፈሳዊ ተቋም ነው። እስካሁን በኢትዮጵያ ባሉ 28 ኢትዮጵያ ቋንቋዎች መጽሐፍ ቅዱስን ያስተረጎምን ነውና ይህ ደግሞ በብዙዎቹ ዘንድ ሰዎች በእግዚአብሔር ቃል ላይ መሰረት ያደረገ ትምህርት እንዲያስተምሩ ከእግዚአብሔር ጋር የተጠበቀ ህይወት እንዲኖራቸው ትልቅ እድልን እየከፈተላቸው እንደሆነ እናያለን። ክብር ለእግዚአብሔር ይሁን። መልካም የበዓል ጊዜ ይሁንልን። ይታባርክ። ሁላችንንም ለዚህ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ልደት በዓል አከባበር አደረሰን። እግዚአብሔርን እጅግ አድርገን እናመሰግናለን። ስለ ገና ሳስብ በማቴዎስ ወንጌል ምዕራፍ 2 ላይ እንዲህ የሚል ቃል አለ፣ ኮከቡን በምስራቅ አይተን ልንሰግድለት መጥተናልና ይላሉ። ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስም ሰምቶ ደነገጠ ይላል። ይህ የጌታ ልደት ሰይጣን የደነገጠበት ለኛ ለእረኞች ለምስኪኖች በጨለማ ላለን ታላቅ ደስታ የሆነበት ለሁሉ የሚሆን ሁሉ ኢኳሊ ሼር ሊያረግ የሚችል ታላቅ የደስታ የምስራች የፈነጠቀበት ነው። ድንጋጤው በልደት ብቻ አይደለም። በትንሳኤም ማለዳ የሮም ወታደሮች ሊቀ ካህናት እጅግ ነው የተነገጡት። ስለዚህ የጌታ ልደትና የጌታ ትንሳኤ ለኛ የመነሳት የደስታ እንደገና በጽድቅ ደግሞ እንድንኖር አዲስ ህይወት ያገኘንበት ስለሆነ ክብር ለጌታ ይሁን። እግዚአብሔር ጋር እናመሰግናለን። ባይብል ለአገልግሎት ውስጥ ነው የምናገለግለውና የእግዚአብሔርን ቃል ነው የምናሰራጨው። የእግዚአብሔርን ቃል በተግባር እንድንኖርበት እንድታነቡ ሁሉ ጊዜ የየዕለታችሁ የህይወታችሁ መመሪያ እንዲሆን ይሄንን ለማሳሰብ ይወዳለሁ። ያ ብቻ አይደለም፣ ማንበብ አይደለም፣ ቃሉን በተግባር እንድንኖር። ዛሬ ብዙ የተተቸነን ፕሮቴስታንቶች እኛ ወንጌል አማኞች በቃሉ አቅጣጫ ብዙ የሚቀረን ነገር አለ በአካሄዳችን። በዚህ በአዲሱ ለፈረንጆች ይህ አዲስ አመት ነው፣ ለአንዳንድ ድርጅቶችም ደግሞ አዲስ የባጀት አመት ነው። በዚህ በአዲሱ የሥራ ዘመን ለሁላችንም ከጌታ ጋር በፍቅር በደስታ የምንኖርበት እንዲሆን እግዚአብሔር ይርዳን። ሁላችንም እግዚአብሔር ያግዘን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ተስፋ ማይክሮፋይናንስ የኢኮኖሚ የቢዝነስ ተቋም ነውና ገናን ስናስብ ጌታ ኢየሱስ የተወለደው በስራ ቦታ ነው። በረት የከብቶች በረት ማለት የቤተሰብ ኢኮኖሚ መሰረት ነው። ከብቶች ያሉበት፣ ወተት የሚገኝበት፣ ቅቤ የሚገኝበት፣ ስጋ የሚገኝበት ለሌላ መሰረታዊ ፍላጎታቸው ሸጠው ለውጠው ኑሯቸውን የሚመሰርቱበት የቢዝነስ የሥራ ቦታ ነው። ያ ብቻ አይደለም፣ የኢየሱስን መወለድ ለመጀመሪያ ያበሰሩ እረኞች ናቸው። እረኞች የሥራ ሰዎች ናቸው። ያውም ለሊት ሲጠብቁ ቀን ብቻ ሳይሆን ለሊት በሥራ ላይ የነበሩ የተገለጠላቸው ለነሱ ነው። ያ ብቻ አይደለም፣ የተወለደው ኢየሱስ የመጣበትን ዓላማ ለመፈጸም ሰዎችን ለመጥራት ሄደው ወደ ቢዝነስ ወደ ሥራ ቦታ ነው። ሐዋርያትን ያገኘው ከዛ ነው። ያ ብቻ አይደለም፣ ወንጌላትን የጻፉት አራቱንም ወንጌላት
እንዲሁም ደግሞ ከአዲስ ኪዳን ግማሹን መጽሐፍ የጻፈው ሐዋርያው ቅዱስ ጳውሎስ የሥራ ሰው ነው፣ የቢዝነስ ሰው ነው። ምንም ሳይቸገር ሳይያስቸግር ሰማያዊውን አጀንዳ በመድር ላይ አካል አልብሶ ምሳሌ ሆኖ ያለፈ የሥራ ሰው ነው። እንግዲህ ብዙዎችን አላነሳላችሁ፣ ከኔ ጋር ናችሁ። ብዙዎችን አላነሳላችሁ፣ አዲስ ኪዳንም ብሉይ ኪዳንም በሉ፣ መጽሐፍ ቅዱስን በቢዝነስ በኢኮኖሚ መነጽር ስናይ ከአባታችን ከአብርሃም ጀምሮ ከኤደን ገነት ጀምሮ የመጀመሪያው የቢዝነስ ተቋም ኤደን ገነት ነው። ባለቤቱ እግዚአብሔር፣ ማኔጀሩ አዳም፣ ስራው አትክልት፣ ፍራፍሬ፣ አዝመራ፣ ከብት እርባታ፣ ወዘተ ወዘተ ወዘተ። የመጀመሪያ ከስሮ የተዘጋ ተቋም ኤደን ገነት ነው። የባለቤቱን ፍላጎት ባለማክበር የተነሳ ስለ ቢዝነስ መጽሐፍ ቅዱስ ብዙ ይላል። ብዙ አትፍሩ ለማለት ነው። በአዲስ ኪዳን ውስጥ ቤተ ክርስቲያንን የክርስቶስን ወንጌልና አጀንዳ ለአባቶቻችን ያቀበሉ የቤተ ክርስቲያን አባቶች አብዛኞቹ ጉልህ ታሪክና አሻራ የተሰራባቸው የቢዝነስ ሰዎች ናቸው። እነ ሊዲያ የመጀመሪያዋ የአውሮፓ አማኝ ብትሉ፣ እነ አቂላና ጵርስቅላ በሮምና በኤፌሶን ሁለት ቤት የነበራቸው የድንኳን ስራ ይሰሩ የነበሩ፣ እነ ጳውሎስን ከጌታ ይልቅ ከፊት ይልቅ እንዲበረታ በእጁ አምነው እንዲበረታ ምክንያት የሆኑ በጸሎት የሚተጉ የእግዚአብሔርን ቃል የሚያነቡ እነ ፊልሞናን የመሰሉ የፓርላማ አባል እነ ዮሴፍን የመሰሉ በርካታ ሰዎች የቢዝነስ ሰዎች ናቸው። ስለዚህ በተለያዩ አማራጮች በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት የተከበረውን የገና በዓል ወይም ፕሮግራም የምታከብሩ በዚህ አጋጣሚ ተስፋ ማይክሮፋይናንስ በስራ ባለንበት ቦታ ሁሉ ትጉ፣ ታማኝና ውጤታማ ሆነን እግዚአብሔርን የምናስከብርበት ደግሞ የክርስቶስን ወንጌል ብርሃንና ጨው ሆነን በስራችን ስፍራ ስነ ምግባራዊ እግዚአብሔር የሚወደውን አይነት ስራ እየሰራን ውጤታማ እንድንሆን በዚህ አጋጣሚ መልእክታችንን እናቀርባለን። ተስፋ ማይክሮፋይናንስ በቃለ ሕይወት ቤተክርስቲያን ከሰባቱ ዋና ዋና ነገሮች ሁለንተናዊ አገልግሎት ከስድስቱ የትኩረት መስኮች ስድስተኛው የትኩረት መስክ የኢኮኖሚ አውታሮችን ማስፋት ስልታዊ እቅዳችን ላይ ያለውን ተግባራዊ ለማድረግ በቃለ ሕይወት ቤተክርስቲያን የተቋቋመ ተቋም ነው። ባንክ ለመሆን ሰንቆ በቅርብ ጊዜ ኢንሹራንስ ለመክፈት ከማይክሮ ፋይናንስ የጀመረ ተቋም ነው። እንግዲህ እንደምታውቁት አንድ ሂሳብ ብቻ እናንተ ጋር እንሰራለን። ተስፋ ማይክሮ ፋይናንስ እጁ ላይ ያለውን እድል ሀብት ካፒታል ቃለ ሕይወት ምታባክንበት ዘመን መቆም አለበት ብሎ ነው የተነሳው። ድህነትን ከቤተሰብ አባልነት ከቤተክርስቲያን አባልነት ድህነትን ጓደኛ ምርጥ ጓደኛ አድርገን ከምንኖርበት ድህነትን እውቅና የሰጠነው አለቃ አድርገን ከምንኖርበት ከጓደኝነት እንድንለይ ከአባልነት እንድንሰርዝ ይሄን አለቃ እንድንሽር አንዱ መንገድ የኢኮኖሚ አቅማችንን ማሳደግ ነው የሚል ራዕይ ሰንቆ ነው የተነሳው። ከዚህም የተነሳ በአዲስ መልክ ለአጥቢያዎች ለቤተክርስቲያን አገልጋዮችና አባላት ሼር እየሸጠ ይገኛል። አንድ ወረድ ስትሉ አራተኛ ፎቅ ላይ ቢሮ ከፍቷል፣ ሰራተኞች ተቀጥረዋል፣ ፈቃድ አድሷል፣ ሼር እየሸጠ ይገኛል። የመስራች ሼር እየሸጠ ይገኛል። ለጊዜው ሁለት ወር ከምናምን የሚቀረው እድል አላችሁ። የመስራች ሼር 50 ሚሊዮን ብር ብቻ ቀርቧል። አብዛኛው ሼር ተሽጦ እያለቀ ነው። ጥቂት ቀናት ይቀሯችኋል። መነሻው የሼር ዋጋ የአንድ ሼር ዋጋ 1000 ብር ነው። አንድ ሰው መግዛት የሚችለው ከ5000 ብር ጀምሮ ነው። ለግለሰቦች እስከ 100,000 ብቻ ነው መግዛት የሚቻለው። ለአጥቢያዎች፣ ለሚኒስትሪዎች እና ለዲፓርትመንቶች እስከ 1,000,000 ብር መግዛት ይቻላል። ይሄ ነገር ያስኬዳሉ፣ ያዋጣሉ፣ የት ያደርሰናል? ቢዝነሱ አዋጭነቱ ተጠንቷል። የኛስ ሁኔታ ያሰብነውን ነገር ተግባራዊ እንድናደርግ ይፈቅድልናል ወይ ለሚሉ ባለፈው
የመስራቾች ቡራኬ እለት ላይ አንድ ሂሳብ ሰርተን ነበር። እንግዲህ በኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ፕሬዝዳንት ደብረዘይት ላይ በነበረው ጉባኤ መረጃ ተደርጎ በቀረበው 12 ሚሊዮን አባል አላት ቃለ ሕይወት። በአሁኑ ጊዜ 11400 የሚሆኑ አጥቢያዎች አሉ። ከ12 ሚሊዮኑ 6 ሚሊዮኑ 5000 ብር ብቻ ቢገዛ በሚል ሂሳብ ሰርተን ነበር። 30 ቢሊዮን ብር ነው የሆነው። ብዙዎች 50000 100000 እየገዙ ነው። 5000 ብቻ የዜግነት የቃለ ሕይወት አባል የሆነ ሁሉ 5000 ብቻ ቢገዛ 30 ቢሊዮን ብር መሰብሰብ ይቻላል። አንድ ባንክ ኢትዮጵያ ውስጥ ባንክ ለመሆን 7 ቢሊዮን ብር ያስፈልጋል። ስለዚህ ቃለ ሕይወት ባንክ ሳይሆን ባንኮችን ማቋቋም ትችላለች ማለት ነው። 11000 አጥቢያ 25000 ብር ቢገዛ 25000 ብር ብቻ ቢገዛ 550 ቢሊዮን ብር መሰብሰብ ይቻላል። ከኔ ጋር ናችሁ? ሚሊዮን 550 ሚሊዮን ብር። ስለዚህ 50 ሚሊዮኗ በጣም ትንሽ ናት። በጣም ካልተጣድፈን ካልተሻማናት ልናገኘው የምንችለው ድል አይደለም። መስራችነት የሁሉ ጊዜና ሁሉ ጊዜ የሚገኝ ድል ሳይሆን ለጥቂቶች የተሰጠ ባጭር ጊዜ የሚያቆም ድል ነው። ተስፋ ማይክሮፋይናንስ ዛሬ ሰራተኞችን በመካከላችን ይዟል። ፎርሞች ተዘጋጅተዋል። ከዚህ ስትወጡ ፎርም እየገዛ ማን ነው ፎርም እየሞላችሁ እንድትሄዱ እናበረታታለን። መጋቢት 30 ድረስ የሚቆይ እድል ነው ያላችሁ። በአጥቢያ በቤተሰብ በአገልግሎት ዘርፍ እንድትገዙ ሰዎች ደግሞ እንዲገዙ እንድታበረታቱ በዚህ አጋጣሚ እናበረታታለን። በአሉ እግዚአብሔርን ሐሳብ እግዚአብሔርን ፈቃድ ምንፈጽምበት በስራ ትጉታማኝ ውጤታማ የምንሆንበት በኢኮኖሚ አቅማችን ደግሞ የምናድግበት ኢኮኖሚያችንን ሁሉ ለእግዚአብሔር መንግስት መስፋት ምክንያት አድርገን የምንጠቀምበት እንዲሆን መልካም ምኞታችን ነው። እግዚአብሔር ይባርካችሁ። ጌታ የኢየሱስ ክርስቶስ ልደት ስናስብ ወደ አምሮዬ ወይ ወደ ልቤ የሚመጣ አንድ ቃል አለ። ፊልጵስዩስ 2 ላይ ያለው ነው። በእግዚአብሔር መልክ ሲኖር ሳለ ይላል። እራሱ እግዚአብሔር ሆኖ ሳለ ፈጣሪ ሆኖ ሳለ ከእግዚአብሔር ጋር መቀማማትን ወይም መተካከልን አልመረጠም። ነገር ግን የባሪያን መልክ ይዞ በምስሉም እንደ ሰው ተገኝቶ ባዶ ሆኖ ይላል። የክርስቶስ መወለድን ልዩ የሚያደርገው በመስዋዕት የተጀመረ ነው፣ ሲያልቅም በመስዋዕት ያለቀ ነው። ኢየሱስ ይሄንን ያደረገው ስለኔ ስለናንተ ስለኛ ሲል ነው። ሁሉም ኃጢያትን ሰርተዋል እግዚአብሔርም ክብር ጎሏቸዋል ይላል። ሁሉም የሚለው ሁላችንንም ያጠቃልላል። ነጭ የለም፣ ጥቁር የለም፣ ኢትዮጵያዊ የለም፣ ኬንያዊ የለም፣ ናይጄሪያዊ የለም። ሁሉም የእግዚአብሔር ክብር ጎድሏቸዋል። ይህንን ግን እኩል ሊያደርግ ኢየሱስ ስለኛ ተወልዷል። ስለኔ ተወልዷል በል እስቲ። ስለኛ ተወልዷል። የእግዚአብሔር ጽድቅ ያደርገን ዘንድ ኢየሱስ ተወልዷል። ይህንን እያሰብን ደስ እያለን የጌታን መወለድ እናክብር። ተባረኩ። እንደምን ዋላችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሰን አደረሳችሁ። እንግዲህ እኛ የመጣሁት ከኢትዮጵያ ቃለ ሕይወት ቤተክርስቲያን ማህበራዊ ዋስትና በቀድሞ ስሙ ጡረታ ዋስትና ኮሚሽን ነው የመጣሁት። እንግዲህ እኛ ምናገለግለው አገልጋዮችንና ሰራተኞችን ስለሆነ እስካሁን የተነገረው በአገልጋዮች የተነገረው ሁሉ ተስማምተናል። በዚሁ ዋናውን የኮሚሽናችንን አላማ እናገራለሁ። ኮሚሽናችን በአሁኑ ሰዓት ደንቡን በማሻሻል
አገልጋዮችና ሰራተኞችን በብቃት ያገለገለ ይገኛል። በዚህ አጋጣሚ እንግዲህ ጆሲ እንዳረገው እኔም ማስተዋቂያ ማድረግ ፈልጋለሁ። እዚህ ያላችሁ መሪዎችና አገልጋዮች በውስጣችሁ ያሉትን አገልጋዮችና ሰራተኞችን በዚህ ተቋም በዚህ ኮሚሽን እንዲቀላቀሉ አባል እንዲሆኑ እንድታበረታቷቸው። ምክንያቱም አገልጋዮች አገልግለን በረፍት ሰዓታችን ወይም በረፍት ሰዓታቸው ፎይ እንዲሉ ወይ ፏ እንዲሉ አንድ ነገር ያስፈልጋል። ስለዚህ ይሄንን በመተባበር ከኛ ጋር እንድሰሩ እንዲሁም እድሜያቸው ገፋ ያሉ አገልጋዮች ካሉ እነዚህ አገልጋዮች ምን ብናረግ ይሻላል ብላችሁ ያሰባችሁ ካላችሁ ሐሳብም የምናደርገው አንዳንድ ጥቅማ ጥቅምም ስላለ መታችሁ በቢሮችን ብታናገሩን ጥሩ መፍትሄ አለን። ስለዚህንን መፍትሄ ተጠቀሙና አገልጋዮች መሪዎች ባካችሁ አገልጋዮቻችሁ ከበረፍት ጊዜያቸው እንዳልኩት ፏ እንዲሉ እንግዲህ ይህንን እንድታረጉ በጌታ ፍቅር አሳስባለሁ። ጌታ ይባርካችሁ። እግዚአብሔር አምላክ የተመሰገነ ይሁን። የረዳንን እግዚአብሔርን እናመሰግናለን። የመጨረሻውን ጸሎትና ቡራኬ ዶክተር ኤርሚያስ የቤተ ክርስቲያናችን ምክትል ዋና ጸሐፊ እንዲጸልዩልን ጠይቃለሁ። ክብር ለጌታ ይሁን። አምላካችን እግዚአብሔር በመሐከላችን ስለነበርክ ስለተናገርከ ልባችን ከወረደበት የወረዱ ነገሮችን እየሰማን ልባችን ከዛገበት ከተበተነበት ኡነቱን ሰምተን እንድንመለስ ድምጽ ከሰማይ ስለመጣ ስምህ ብሩክ ይሁን። የሚያነቃ ድምጽ ጌታ ሆይ አንተ ስለላክልን እናመሰግናለን። በጌታ በኢየሱስ ክርስቶስም ይሄ መልእክት በልባችን ታትሞ ይቀር። ጸልያለሁ ስለነበረን ያምልኮ ጊዜ ጌታ ሆይ አንተ በመሐከላችን ነዚህን ወገኖችን ረድተህ ጌታ ሆይ እንድናመልክ እንድናይ ጌታ ሆይ ከሙዚቃ ጮኸት ከመሳሪያ ጮኸት እኛው እንድንዘምር ጌታ ሆይ አንተ ስለረዳን እንድንዘምር ስላገዙን ስለሁሉ ስለመዘምራን በመሐከላችን ስለነበርክ በመሐከላችን ስለተጠቀምካቸው ሁሉ ስምህ የተባረከ ይሁን። መልካምን ስራ እንድንሰራ እግዚአብሔር በጌታ በኢየሱስ ክርስቶስም በከፍታ ስፍራ እንዳስቀመጠን መኖርን ያድርግልን። እግዚአብሔር ከሁላችን ጋር ይሁን በጌታ በመድኃኒታችን በኢየሱስ ክርስቶስም ሃሌሉያ። ተባረኩ። መልካም ጊዜ።